ኢየሱስ ክርስቶስ ያስተማረው ወንጌላዊ ዮሐንስ የጻፈው በካህኑ አንደበት ሲነበብ የሰማነው የሰማችሁት እግዚአብሔር ቃል በዮሐንስ ወንጌል ምዕራፍ 21 ከቁጥር 15 እስከ መጨረሻው ነው። ኢየሱስ ክርስቶስ ከጽንስ እስከ እድገት ያደረገውን የሰላሳ ዓመት የስጋዊው ጉዞ የድነቱ ጉዞ አራቱ ወንጌላውያን ከብዙ በጥቂቱ ከረጅሙ ባጭሩ ንባቡን አሳጥረው ምስጢሩን ቀንሰው ለጆሮአችን የሚመጥን ለአእምሮአችን የሚመጥን ለነፍሳችን የሚመጥን መንፈሳዊና ስጋዊ ዓለማዊና ሃይማኖታዊ ምድራዊና ሰማያዊያን ጥያቄዎቻችን ሁሉ በሚመለሱበት መንገድ መዝግበውልናል። ወንጌላውያን ኢየሱስ ክርስቶስ ያደረገውን ሲጽፉ ወንጌላዊ ዮሐንስ እንደተናገረው በጣም ብዙ ተአምራት አድርጓል። በጣም ብዙ ትምህርት አስተምሯል። በጣም ብዙ ምግባርና ትሩፋት ሰርቷል። ያን ሁሉ እያንዳንዱ እግዚአብሔር አበቃል ገጽ በገጽ ተከታትለን ብንጽፍላችሁ ኑሮ አለ ወንጌላዊ ዮሐንስ እብያ ግመሮ ዓለም ጥቀለ መጻሕፍቱ አለ መጽሐፉ መሸከም በተሳነው ነበር። መላእክት ዘጠኝ አዳም ጸሐፊዎች እንጨቱ ሁሉ ብራና በአሁኑ ቀለም ነው ቢጻፍ እንኳን አያርቅም ነበር። ነገር ግን ካስተማረው ትምህርት ከሰራው ምግባር ትሩፋት ካደረጋቸው ድንቅ ድንቅ ተአምራት አምናችሁ የዘላለም ሕይወት ታገኙ ዘንድ መጥነን ለክተን በእናንተ ልክ ጽፈንላችኋል ብለውናል። ከነዚህ አራት ወንጌላውያን በተለይ ወንጌላዊ ዮሐንስ ወደ ኋላ በመመለስ ዓለም ከመፈጠሩ በፊት እግዚአብሔር የት ነበረ? በመጠኑ እጅግ በጣም በትንሹ ቢሆን የእግዚአብሔርን ባህሪ ክብርና ልዕልና እንድንረዳ ሰው ከመሆኑ በፊት የነበረውን ቀዳማዊነቱን በመጀመሪያ ቃል ነበረ፣ ቃልም በእግዚአብሔር ዘንድ ነበረ፣ ቃልም እግዚአብሔር ነበረ፣ ሁሉ በሱ ሆነ፣ ያረሱ የሆነ ምንምን የለም ብሎ ቀዳማዊነቱ ከተናገረ በኋላ ያን ቃል ስጋ ሆነ ብሎ በኋለኛ ስጋውን ነግሮናል። ወንጌላዊ ዮሐንስ ለምንድን ነው ከማቴዎስ ከማርቆስ ከሉቃስ ከሶስት ወንድሞቹ ተለይቶ ወደ ረቀቀ ምስጢረ ስጋዌ ወደ ጸለቀ ምስጢረ ስላሴ ወደ ራቀ ጥንታዊ ቀዳማዊነቱ ገብቶ ለምንድን የጻፈው የሚለውን ሊቃውንት ሲተረጉሙ ከሶስቱ ወንጌላውያን በተለይ እመቤታችን ጋር የመኖር እድል የገጠመው ዮሐንስ ነው። እመቤታችን የነገረችው ያስተማረችው በጣም ብዙ ነገር ስለነበረ ያ ነው የረዳው ብለው የጻፉ ሊቃውንት አሉ። ያም ሆነ ይህ ወንጌላውያን የእግዚአብሔር ቃል ጽፈውልናል። እንግዲህ ቅድም እንደጠቀስኩት እየሰማችሁ በዮሐንስ ወንጌል ምዕራፍ 21 ከቁጥር 15 በነገራችን ላይ ከቁጥር 1 ጀምሮ እስከ መጨረሻው ድረስ የዚህ ሳምንትና የሚቀጥለው ሳምንት ምንባብ ነው። ምዕመናን ኦርቶዶክሳዊ ተዋሕዶ ቤተክርስቲያን በየቀኑ ለምትዘምረው፣ ለምትቀድሰው፣ ለምትቆመው፣ ለምታመሰግንበት የተሰፈረ የተለካ የተመጠነ ከብሉይ ከሐዲስ ከመጻሕፍተ ሊቃውንት ከመጻሕፍተ መነኮሳት እንደ ልብ ሊቃውንቱ ቀስመው ያዘጋጁት ቃለ እግዚአብሔር አለ። ለምሳሌ ዛሬ አርአየ ሰይጣን ላይ ለሞት እግዚአብሔር በሞት ላይ ስልጣኑ ገለጠ አሳየ እያሉ ሌሊት ሊቃውንቱ ሲዘምሩ አድረዋል። ለዚህ ቀን የተመደበ ምንባብ አለ። ከመዝሙረ ዳዊት የተወሰደ ለዚህ ቀን የተዘጋጀ አለ። ግንጻዌ ቀልቡን ደግሞ 100 ብር የገባ ሰው 1000 ብር ሲለው ተጨማሪ ራብሸሙት ይወጣል ይወጣ ወጣ። ዙሮ ዙሮ ሜኖ የምግቡን አይነትና መጠን የሚናገር ነው አይደለም። ቤተክርስቲያን ደግሞ የነፍስ ምግባችን የእግዚአብሔር ቃል ነውና ለዚህ ለነፍስ ምግባችን ለእግዚአብሔር ቃል ሜኖ ግጻዌ የሚባል መጽሐፍ አለ። ዛሬ ምንድነው የምንቀድሰው? ምንድነው የምንሰብከው? ምንድነው የምንዘምረው ተብሎ ከብሉይ ከሐዲስ ከአጠቃላይ ከኦርቶዶክሳዊ ተዋሕዶ ቤተክርስቲያን ተቀስሞ ተቀምጦ
ከተዘጋጃል ነው ሊቃውን የኛ ቅዱስ ያለን ጨምሮ የኛ ሊቃውን በንብ ይነሰላል። ንብ እንደምታውቁት አረንጓዴውን ቢጫውን ጣፋጩን መራራውን ነገር ቀስማ ለኛ ብትሰጠን አበባ አይደለም ለቁጣ ቀይራ ምን አድርጋ ነው የምትሰጠን? ማር ነው የምትሰጠን። ሊቃውን ከባዱ ንባብ አጥለው የራቀውን አጥለው የጠለቀውን ደግሞችን ንባቡን እንድንመጥን ምስጢሩ ላይኖራችን እንዲረዳ ኃይለቃው ነፍሳችን እንዲያሳርፍ አድርገው ያዘጋጁታል። በእውነት የእነሱ ልጆች ያደረገን እግዚአብሔር ክብርና ምስጋና ይግባው። ወንጌላውያን የጻፉት ቅድም እንደነገርኳችሁ በዚህ በዮሐንስ ወንጌል ምዕራፍ 21 ከቁጥር 1 እስከ መጨረሻው በአጠቃላይ ኢየሱስ ክርስቶስ ከሞት ከተነሳ በኋላ እንደምታውቁት ኢየሱስ ክርስቶስ ሰው ሲሆን ደቀመዛሙርቱን መርጦ በዋለበት እያሉ ባደረበት እያደሩ ታምራቱን እያዩ ትምህርቱን እየሰሙ ከምባል ከትርፋቱ ከበጎ ስራው እየተማሩ አብረው ነበሩ። ሲሞት ከእነሱ ሲለያቸው እነሱ ወደ ስራቸው ተሰማርተው ነበር። ምክንያቱም ሰርከ ህብስት የላቸው፣ እንጀራ የላቸው፣ ገንዘብ የላቸው። ሲያስከትላቸው ፊትሱ ወርቅ ወኖረ ወርቅና ብር አትያዙ ወይ አሳይነ ጫማ አይኖራችሁ ወይ በሰ ብትር እንኳን አይኖራችሁ። ለምንድነው እንዳይኖራቸው ያደረገው? ጫማ ቢኖራቸው ኑሮ እንቅፋት ቢመታቸው ጫማ ባናደርግ ኑሮ እንቅፋት መጥቶን ነበር ብለው የእግዚአብሔርን አጋዥነት ለጫማ እንዳይሰጡ ወርቅ ብር ይዘው ዳቦ ገዝተው ቢበሉ ወርቅ ብር ባንዝ ኑሮ በረሃ ቁተን ነበር ብለው የእግዚአብሔርን መጋቢነት ለወርቅና ለብር እንዳይሰጡ ፍጹም በራሳቸው እንዲተማመኑ ለማድረግ ምንም አልነበራቸው። ክርስቶስ ሲሰቀልና ሲለያቸው ባዷቸው ነው የቀሩ። ስለዚህ የቀራቸው ብቸኛ አማራጭ ወደ ቀደመ ስራቸው ተሰማርቶ መስራት ነው። የቀደመ ስራቸው ደግሞ ከሞላ ጎደል አብዛኞቹ ከአምስት ቦታ ቢጠሩም በዋናነት የተጠሩ ከአሳ አጥማጅነት ነበርና ወደ አሳ አጥማጅነት ተመልሰው ነበር። ወደዛ ተመልሰው ሲያጠምዱ አልተሳካላቸው። ሌሊቱን ሙሉ የባህሩ ጠባይ ያውቁታል፣ የነፋሱን ጠባይ ያውቁታል። የት እንዴት ቢጠመድ አሳ ወደ መረቡ ሊገባ እንደሚችል ልምድ ነበራቸው፣ የሀያ የሰላሳ ዓመት ልምድ። በዚህ ሌሊት ግን ያጠመዱት መረብ አሳ ሊይዝ አልቻለም። ተስፋ ቆርጠው እርቧቸው ብቁ እያሰፈሰፋቸው ከውስጥ ረሃቡ እያሰፈሰፋቸው ተስፋ ቆርጠው በቆሙበት ጊዜ በመካከላቸው እግዚአብሔር ተገኘ። ምን እያደረጋችሁ ነው? አሳ እያጠመድን ነበረ፣ ነገር ግን ሌሊቱን ሙሉ ስንደክ ማድረግ አንድም አላገኘንም አሉ። በስተቀኝ በኩል ጣሙት መረባችሁን አላቸው። አላመለጡም። ጌታ ሆይ እኛ ባህሩን እናውቀዋለን፣ የአሳውን ጠባይ እናውቀዋለን። ወደ የዚህ ነፍስ አሳ መረብ እንደሚገባ የተሟላ እውቀትን መረጃም ልብም አለ። ነገር ግን ወበቃል ከሰና ወር እንደ ቃልህ ወደ ባህሩ መረባችን እንጥላለን አሉ። በእርግጥም በመርከቡ በስተቀኝ በኩል ወደ ባህር ሲጠሩ 153 እጅግ ትልልቅ አሳ አጠመዱ። ወንዘ መጠነዝ ብዙ የተሰጠ መስገርቱ ኤዳር ብዙ ሲሆን አሳው መረቡ አልተቀደደም ነበር አለ። ከዛ ወጥተው ያ የተጠበሰ አሳ ወሪዶሩ ምድረ ከባህሮተ ወደ መሬት ሲገቡ ደግሞ የሚዘው ሲመጡ ዝመ ብቁጠ እሳት ነዶ ዋሳ ጥሙሰ አሳ ተጠብሶ ወማእድ ስዋ ማእድ ተዘጋጅቶ አገኙ። አረጋዊ መንፈሳዊ እየተባለ የቤተ ክርስቲያናችን የቀደመ 1600 ዓመት የሆነው መጽሐፍ ላይ ዘአስተዳደርዎ ላይታየው መንፈሳውያን ይህንን አሳውን ጠብሰው እሳቱን አንድደው ማዕዱን አዘጋጅተው የቆዩቸው እግዚአብሔር ያዘዛቸው ቅዱሳን መላእክት ናቸው ብሎ ተርጉሞታል። እውነትም እግዚአብሔር ለሚሰማ ሰው እነ ቅዱስ ራይ ይታዘዛሉ። እግዚአብሔር ለሚታዘዝ ሰው እነ ቅዱስ ሚካኤል ይታዘዛሉ። እኛ እኮ ገብርኤል፣ ሚካኤል፣ ሩፋኤል፣ ኡራኤል እነዚህ ረቂቃን ኃያላን ሰማያውያን መላእክት የቀን ከሌሊት የቀኝ ከግራ የፊት ከኋላ ዘበኞቻችን ናቸው፣ ጠባቂዎቻችን ናቸው። ያ ፖሊስ ሊረሳን ይችላል። መንግስት ለእኛን ለመጠበቅ አቅም ሊያንሰው ወይም ደግሞ ጊዜ ሊያንሰው ይችላል፣ ፍጡር ነውና። እግዚአብሔር ግን ትናንትናም አላንቀላፋም፣ ዛሬም አያንቀላፋም፣ ለዘላለም አያንቀላፋም። ምክንያቱ መጽሐፍ ቅዱስ የሚጠብቅህ ጮክ ነው፣ አይተኛም ማለት ነው።
ምክንያት ማንደም ተኝቶ ማይተኛል ዋንሷለ እየተገላገለ የሚያድራል አሁን በየግሩ ወንጀል ሰርቶ በየግሩ ቦታ ወንጀል ሰርቶ የመጣ ውድ አንሷላ ውድ ፍራሽ ውድ ልብስ ገዝቶ አቡ አስጊቶ ጭንቅላቱ ስላራስ ሊጠ ታራስ ቆም የሚያድር ተፋታል እግዚአብሔር ታስቶ የሚያውቅ መተኛት ብቻ መተኛት አለ ያይተኛም አይደለም ምንድነው አንቀላፍታል እይናው ወንጀል ይሄድ አይተኛም አንቀላፍታም ነው መዝሙር ደግሞ 120 ወይም መዝሙር 91 ላይ ማለት ስለዚህ የቆነ በኋላ እግዚአብሔር ፈቃዳቸውን ካደረገ በኋላ የነሱ ጥያቄ ከመለሰ በኋላ የራሱ ጥያቄ አስከተለ እግዚአብሔር ምክንያቱም እየሰማችሁ አዎ እንግዲህ ሐዋርያት ቅድም እንደነገርኳችሁ ከባህሪያቱ ምን ተማደግ ነው አሳ ለማጥመድ አሳ ለምን አስፈለገ ስለራባቸው የሰው መሰረታዊ ፍላጎቶች ምግብ ልብስና መጠለያ ነው ተብሎ ዓለም ይለፍታል እነዚህ ተሟልተው አልተሟሉም የቤታቸው እናንተ ታቆታላችሁ ዙሮ ዙሮ የሐዋርያት ጥያቄ ይሄ ነበር እግዚአብሔር ወዳቸውን ሞላ ራባቸውን አስታገሰ የነሱን ጥያቄ መለሰ በጣም ከባድ መልእክት ነው የሚመና ከዚህ በኋላ ቁጥር 12 ላይ ወንድራ መሱ ከበሉ በኋላ ምሳ ከበሉ በኋላ ወዳቸው ከሞላ ጥያቄያቸው ከተመለሰ በኋላ እግዚአብሔር የራሱ ጥያቄ አስከተለ እነሱ ዳቦ ነው የራባቸው እነሱ አሳ ነው የራባቸው እግዚአብሔር ደግሞ ሰው ነው የራበው እግዚአብሔር ደግሞ ፍቅር ነው የራበው ቀጥሎ ኦስሞን ወደ ዮና ታፈቅረን ይሉ ተካደ እምሉ አንተ የዮና ልጅ ጴጥሮስ ስምዖን ሆይ ከነዚህ ይልቅ ከነዚህ ይበልጥ ከነዚህ በተለይ ትወደኛለህ ወይ አለ ማን የጠየቀ እግዚአብሔር ማን የተጠየቀ ቅዱስ ጴጥሮስ በቅዱስ ጴጥሮስ በኩል መላው የሰው ዘር በጠቅላላ ጠያቂው ማን ነው ብያለሁ እግዚአብሔር ነው ምን ወጠየቀ ትወደኛለህ ወይ አለ እነሱ ምን ነበር የጠየቁት ምግብ እንዲበላ ነበር እግዚአብሔር የኛን ጥያቄ መልሷል ያልመለሰበት ጊዜ የለም ጠይቀንም ሳንጠይቅም ተመልሶልን ያውቃል ስንል ብንጸልይም ባንጸልይም እግዚአብሔር ጥያቄ ከመመለስ አላቆምም የሚመሸው የሚነጋው ክረምቱ በጋው የሚፈራረቀው የምንተነፍሰው የምንቀሳቀሰው ጸልየን አይደለም እንደሚያስፈልገን አውቆ እግዚአብሔር ስለሰጠን እስከ ጭጭወን ተንፈስ ለማለት ነው በጣም ባይል ስለምናገር አየር ለመውሰድ ብዬ ነው ጭጨባውን ፈልጌው አይደለም እናንተ ብዙ አትረዱት ብዬ ነው ከዚህ በኋላ እግዚአብሔር ተወደኛለህ ወይ ብሎ ጠየቀ ማን ነው ጠያቂው በእውነት ይሄ ጥያቄ ከእግዚአብሔር ቢመጣ ብዙ ጊዜኛ ሰዎች ሲጠይቁን ብዙ ወንዶች ብዙ ሴቶችን አታለው ያውቃሉ ብዙ ሴቶች ብዙ ወንዶችን አታለው ያውቃሉ እወድሻለሁ ሞትልሻለሁ ያላንቺ መኖር አልችልም አንቺን ባጣ መተንፈስ አልችልም አንቺን ባጣ የሞት ይመስለኛል አንተን ባጣ ብዙ ወንዶች ይቻላል ምክንያቱም ሰዎች ያንደበታችን ይሰማሉ እንጂ የልባችን ማንበብ አይችሉም ብዙ ባለስልጣኖችን እኮ እንወዳቸዋለን ብለናቸዋል አይደል እናከብራቸዋለን ብለናቸዋል በልባችን ምን እንዳለን እነሱ ማያውቁ እኛም ማይታወቅብን ምክንያቱም እንዳውቁ ማይፈቅድም እግዚአብሔር የሚገርማቸው ነገር ቅዱሳን የልባችንን እንዳውቁ ሲፈቀድላቸው አብሮ የሚሰጥ ትዕግስት የሚባል መሳሪያ አለ ለምሳሌ እናንተ የኔን ኃጢአት የማወቅ መብት ቢሰጣችሁ እግዚአብሔር ትታገሱኛላችሁ ትሸከሙኛላችሁ በድንጋይ ወግራችሁ በእሳት አቃጥላችሁ አትገሉኝም ከመድረክ ውረድ አትረግጥ አትሉኝም ትሉኛላችሁ እግዚአብሔር አዋቂ ነው ግን ታጋሽ ቅዱሳን አዋቂዎች ናቸው ግን ታጋሾች ናቸው ከባቴ አበሳ ይባላል እግዚአብሔር ለምሳሌ እዚህ ውስጥ ያለነው ሰዎች እኔን ጨምሮ ምን መስራት ምን ሰርተን እንደመጣል የታድረን እንደመጣል ምን ጥፋት አጥፍተን እንደመጣል የተሟላ መረጃ ሳይሆን ባህሪያዊ እውቀት አለው እግዚአብሔር ይህን ዝም ብሏል እግዚአብሔር ሳት አላዘነበ በረዶ አላዘነበ እንዳንተነፍስ ሳምባችን አልቆለፈም እንዳንናገር መላሳችን አልዘጋም እግዚአብሔር ለምን አዋቂ ቢሆንም ምን ስለሆነ አዋቂ ነው ግንኙነው ታጋሽ አዋቂ ነው ታጋሽ ቅዱሳን ሲመቡ እዛ ደረጃ ይደርሳሉ ያውቃሉ ግን ይታገሳሉ
ይችሉታል ይሸከሙታል እኛ መሸከም አንችልም በስሜ ስሜ ተጣላናቸው ሰዎች አሉ አይደል በመላ የተጣላናቸው በግምት የተጣላናቸው ሰዎች አሉ አይደል አሁን እንግዲህ ተወደኛለህ ወይ ጠየቀ ማነው ቀድም እንደነገርኳቸው እግዚአብሔር ቅዱስ ጴጥሮስ የደነገጠው ወንድሙ ጓደኛው ቢጠይቀው በጣም ቀላል እወድሃለሁ ብሎ ባንደበት መሸኘት ይቻላል እግዚአብሔር ግን አንደበት የሚናገረው ሳይሆን ልብ የሚያመነጨውን ያውቃል ይፈት ልብ ወኩልያተ እግዚአብሔር ይባላል እግዚአብሔር ልብና ኩላሊት መርምሮ ያውቃል አዎ ጌታዬ እወድሃለሁ አለ ተወደድከኝ በጎች ጠብቃል አሁን ሁለተኛ ጊዜ ጠየቀ ተወደኛለሁ ያለ አዎ ጌታዬ እወድሃለሁ አለ አቦቶችን ጠብቃል ለሶስተኛ ጊዜ ጠየቀ ደነገጠ ቅዱስ ጴጥሮስ ምክንያቱም ከዚህ በፊት በዮሐንስ ወንጌል 13 ላይ ዶሮ ሳይጮህ ሶስት ጊዜ ትክደኛለህ ብሎ ሶስት ጊዜ ዶሮ ሳይጮህ ክዶት ነበረ ምናልባት ሶስት ጊዜ ጠየቀኝ ያን የቀደመ ቁስል እየቆሰቆሰ የሆነ ወይ የሚል ግምት ነበረው ያንድ ቃል ሲደረጉ እግዚአብሔር ግን ጠባ ሳይነካካ ያለፈ ቁስል አይነካካ ብዙን ጊዜኛ አበበ የሚባል ሰካራ አጫሽ ንስሐ ገብቶ ተለውጦ ተቀይሮ ኦርቦ ቅዱስ ሰው ንጹህ ሰው ሆኖ ብናገኝ አበበ የትኛው ሲባል ቆራዩ ከማለት ይልቅ እኛ እንደሚቀላ ሰካራ ምን የሚቀላ ቅዱስ ሰው አላሰ መነካካ ስለምንወድ ቁስል መነካካ ስለምንወድ እግዚአብሔር ግን እንደ ለማደግ አይደለም ጴጥሮስን ትናንትና የሚያውቀዋል ዛሬውም ያውቀዋል የመታደው ያውቃል አሁን ግን ሶስት ጊዜ ተወደኛለህ ያለው የበለጠ ስልጣን ለመስጠት የበለጠ ስልጣን ለመስጠት ምክንያቱም ስልጣን ያለ ፍቅር አረመኔነት ስልጣን ያለ ፍቅር ጭካኔ ነው ሰዎች ሳይወዱ ከተሾሙ ጨካኝ ይሆናሉ ብዙ ዶክተሮች በሽተኛ የሚያንገላቱት ሙያውን ሳይወዱ ለእንጀራ ብለው እየገቡ ብዙ መኪና ያላተሙ ሰዎች ሳይፈልጉ የሚነዱ ናቸው ተብሎ የተጠንቶ ነው የሚወራው እንዳይመስላል በየቦታው ብዙ ሰው ሳይፈልጉ እያማረረ መኪና የሚነዳ ሰው በእርግጠኝነት ይላተማል ይጋጫል ስራቸውን መውደድ አለባቸው ብዙ ሰው ሱቅ ከፍተው እህ እያሉ ሱቅ የሚከፍቱ ሰዎች ባለጉዳይ ያንገላታል በየቢሮው ስንሄድ የሚያንገላቱ ሰዎች ስልጣኑን ያመጠናቸው ወንበሩ የሰፋቸው እስከ አናቱ የሆነባቸው በሙሉ ታናታቀላችሁ ማለት ነው ቡሎኑ ሲሆን ሰውየው ባለስልጣን ወርዶ ካልነጠሩ ስፓናቱ ሆኗል ማለት ነው። ይሽከረከራል ወንበሩ አልጠበቀም ማለት አልተስማማውም ማለት ስለዚህ እግዚአብሔር ምን አለ ተወደኛለሁ ያለ አወዳለሁ አለ ሶስት ጊዜ ስልጣን ሰጠው። እኔ ስለ ፍቅር ከዚህ በፊት አንድ ማብራሪያ ጽፌ ነበር በቴሌቪዥን ማጽፌ ነበር ፍቅር ያላ ላይ ባ እሱ ወንዶች ወንዶች ፍቅር ይብራራ ና ይብራራ አይዟችሁ አትፉ ምስሎቻችሁ ካሉ እንዳትነግሩ ያደረጋችሁ ተዋታው ትፈጥራላችሁ ይብራራ ና ይብራራ እስኪ ሴቶች ፍቅር ይብራራ ና ይብራራ ይብራራ ና ይብራራ አቤት ይብራራ እኔ አንድ ምክር ልንገራችሁ ሴቶች ባልዮ ፍቅር ለማብራራት ከደከመ ፍቅሩ አልቆበታል ኢየሱስ ክርስቶስ ፍቅር አብራራው ኖሮ ንገሩ ኢየሱስ ክርስቶስ ስለ ፍቅር ብቻው መጽሐፍ ጽፏል ወንጌላውያን አደራችሁ ስለ ፍቅር ይችን ጽሑፍ እንዳትረሷት ንገሩ ለሰው ብሏል አላለ እግዚአብሔር ፍቅር ነው አለ ፍቅር ሲብራራ ምንድነው ሲባል በክርስቶስ ላይ የተቸነከሩ ጆቹ ነው ማብራሪያው የተቸነከሩ ነው ማብራሪያው በጥፊ የተመታው ፊቱ ነው ማብራሪያው ሐሞትና ኮምጣጥ የጠጣ አፉ ነው ማብራሪያው የሽዋል የተደፋበት ራሱ ነው ማብራሪያው በጦር የተወጋው ጎኑ ነው ማብራሪያው መታሰው መንገላታቱ ነው ማብራሪያው ፍቅር ይሞራል እንጂ አይባራም በየገናው አይታችሁ ይሆናል ጻፉ ቁጫ ትዳርን ለማጠንከር የሚጠቅሙ በአቋራጭ ሀብታም ለመሆን የሚያገለግሉ አስር መንገዶች እንደዛ ብቆ የሚተረጎሙ ከእንግሊዝኛ የሚገርማቸው ነበር ብዙ ገልባጭ ለስሞታ የዛ ሀገር ጸሐፊ ገልባጭ የራስ ሀሳብ አያመነች ምክንያቱ ጥራቱ የሚጠለው ለንደን ነው የሚገርማቸው ነበር ባለፈው ማቅርቢዋለሁ አንድ ስለ ጋብቻ ተጻፎቱ ሳነት ሚስት ለባሉ ማድረግ ያለበት አምስት ነጥቦች አሉ። ለምን ሽሮቹ የሚያገለግሉ ያስባል? አምስት ነጥቦችንና ምን ይላል ማብራሪያው ላይ? መጀመሪያ ስትመጣ ወደ መኪና በር ከፍቶ ያስገባል። አሁን ይሄ ስድብ ነው እንጂ ያው ስትመጣ ወደ መኪና አሁን
ሰማልን ቃል ሆይ ተሰማልን ለለም